ቢዝነሱን በደንብ ማጥናት አለብን በሚል እንደዛ እንትን ይያሉ ነው ያው ኤክስፋየሩ ላይ ግን እኔ በግሌ መስራት ነው መፈልገው አሁን ትንንሽ ድጋፎች ስላሉ እነሱም ድጋፎች ቢሆን ተጠቅሙ ትንሽ ከማምረት ተጀምርና ከዛ በትንሽ ጊዜ ምናምን በደንብ ስኬሉን መጨመር ምናምን ትችላለህና እንደዛ ነገር እያሰብኩ ነው ማሻአላ ደስ የሚል ነገር ነው እየሰማን ያለ ነው በጣም ተስፋ ሰጪ ነገር ነው በጣም የሚገርመው ደግሞ እድሜህ ገና መሆኑ ነው ማለት ብዙ የመስራት እድሎች ከፊትህ ነው ያለው ካለፈው የእድሜህ አንጻር ወደፊት እንግዲህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመቶች እድሜያችን ሬንጁ 60 ድረስ እንደርሳለና ከና 40 አመት ተሰራለህ ለምን እንጠበቃለን አዳዲስ ፈጠራዎችንም በርካታ ባለ ሀብቶች ይሄን ፕሮግራም ይከታተሉ አንዳንድ ደግሞ የግድ ባለ ሀብት ብቻ መሆን የለበትም አንዳንድ የተደራጁ ገንዘብ ያላቸው ሰዎች ካሉ ገንዘባቸውን ኢንቨስት ያደርጋሉ በድርድር አንተ ሙያህን ብቃትህን አምጥተህ እነሱ ገንዘባቸውን አምጥተህ ከትርፍ ምን ያክል ነው የምንካፈለው አካሄዱ አሰራሩ ምን ያክል ነው የሚሆነው ስምምነት ተፈጥሮ ተፈራርመህ ወደ ስራ መትገባበት መንገዶችም አሉና አንዳንድ ስራ የጠፋባቸው እንደው ብር ይዘው ምን እንስራ ያሉ እህት ወንድሞች ካሉ ይሄም ጥሩ አጋጣሚ መስለኛል በጣም ጥሩ እንደው መጨረሻ ላይ ሰዓታችን በጣም ብዙ ሄደና ተመልካቾቻችንም እንዳናሰለች ማመስገን የምትፈልገው አካል ካለ ቅድም ካርገ ጀምረህ ነበር ወደ በኋላ ተከታተረን ነበርና የምታመሰግናቸው አካላችሁ ካሉ እዚህም ደግሞ ያስካቸው ሰርተፍኬታቸው አሉና እንደው ምን እንደሆኑም ትንሽ ገለጻ ብታደርግልን ኬት እንዳገኘሃቸው የተወሰኑትን ደስ ይለናል መጨረሻ ላይ ደግሞ የምታመሰግነው አካል ካለ ለተመልካቾች ያሳየህልን አንዳንዱን እንትላችኋለን መጀመሪያ እናንተ ስለጋበዛችሁኝ በጣም አመሰግናለሁ ኢባቲቪን በጣም አመሰግናለሁ ማለት ነው ሲቀጥል ደግሞ ያው ለፈጠራ ስራዎች የመሳካት እስካሁን ለሰራኋቸው የፈጠራ ስራዎች በገንዘብም በእቃ አቅርቦትም በሞራልም ሲደግፉኝ ለነበሩት ከቤተሰብ ጀምሮ ማመስገን ፈልጋለሁ ቤተሰቦቼ እና በግለሰብ ደረጃ ብዙ ሰዎች በሞራልም በተለያየ ነገር ድጋፍ ስለሚያደርጉልኝ ሰዓት ላይበቃንም ስለሚችል እንደ ግለሰብ ለማመስገን ያህል ዋውሃ ፋብሪካዎችን ማመስገን ፈልጋለሁ ወልቂጤ ዩኒቨርሲቲ የወልቂጤ ፖሊቴክኒክ ኮሌጅን ማመስገን ፈልጋለሁ እና ዌስት ባንዶችም ያው ይደርሳቸዋል ብዬ አስባለሁ ልክላቸዋለሁ ሊንኩን አዎ እና እነሱንም በጣም ማመስገን ፈልጋለሁ ዌስት ባንዶችን እና በአጠቃላይ እነዚህን ድርጅቶች ማመስገን ፈልጋለሁ ያው ሳሞኑም ከጅንክኪው ጋር በተያያዘ የትምህርት ሚኒስቴር ስቴም ፓወር ድጋፍ አድርገውልኛል የትምህርት ሚኒስቴርን ማመስገን ፈልጋለሁ ስፔሻሊ ቅድስት ገብረ አምላክን በጣም ማመስገን ፈልጋለሁ ማለት ነው ያው ምስጋና ይሄ ነው እዚ ጋር የተለያዩ ሰርተፍኬቶች ይዤ መጥቻለሁ ማለት ነው እዚ ጋር ጄ ላይ ያሉ ሰርተፍኬቶች ይሄ ጣና አዋርድ ላይ የተሰጠኝ ሰርተፍኬት ነው ማለት ነው ጣና አዋርድ ላይ ሶሻል ሚዲያ አዋርድ ባሸነፍኩበት ይሄኛው የ አንተን የጉራጌ ዞን ትምህርት መምሪያ አዎ የጉራጌ ዞን አስተዳደር የሰጠኝ ነው ማለት ነው ይሄኛው የኢፌዴሪ ትምህርት ሚኒስቴር የሰጠኝ ነው ማለት ነው የዘንድሮ ነው የዘንድሮ ውድድር ላይ የሰጠኝ ነው ማለት ነው ሀገር አቀፍ ውድድር ነበረ ይሄኛውም ደግሞ የደቡብ ክልል ትምህርት ቢሮ የሰጠኝ ነው ማለት ነው የደቡብ ክልል ትምህርት ቢሮ ጉራጌ ዞንን ወክዬ በተሳተፍኩበት ውድድር ይሄ ደግሞ ያው ሀገር አቀፍ ውድድር ላይ የትምህርት ሚኒስቴር ባዘጋጀው ናሽናል ሳይንስ ፌር ኮምፒቲሽን ላይ በማሸነፍ ሁለተኛ በመውጣት ያሸነፍኩበት ሰርተፍኬት ነው ማለት ነው ይሄኛውም ያው ወልቂጤ ከተማ አስተዳደር ላይ ለሶስት ተከታታይ አመታት አሸንፌ ነበር ይሄንንም 2010 ላይ አንደኛ የወጣሁበት ሰርተፍኬት ነው ማለት ነው
ይሄኛው ሀገር አቀፍ ሶልቪት ኢኖቬሽን ኮምፒቲሽን ዩኤስ ኤምባሲ ጃይካና ኢኮግላፍስ ባዘጋጁት ውድድር በማሸነፍ ያው ሶልቪት ውድድር ላይ ምናምን ሀገር አቀፍ ውድድር ላይ 6ኛ የወጣሁበት ነው። በኤክስፋየር ፕሮጀክት 6ኛ የወጣሁበት ነው ማለት ነው። ያው ይሄኛው የደቡብ ክልል ትምህርት ቢሮ ባዘጋጀው የፈጠራ ስራ ውድድር በክልል አቀፍ የፈጠራ ስራ ውድድር አንደኛ ወጥቼ ያሸነፍኩበት ነው ማለት ነው። ይሄኛው ያው ክልል አቀፍ ሶልቪት ኢኖቬሽን ኮምፒቲሽን ላይ መሳተፊን የሚገልጽ ሰርተፍኬት ነው። ይሄኛው ደግሞ ያው የወልቂጤ ከተማ አስተዳደር ላይ በተዘጋጀው ውድድር ይሄም አንደኛ የወጣሁበት ነው ማለት ነው። ይሄኛው የትምህርት ሚኒስቴር የኢፌዴሪ ትምህርት ሚኒስቴር ባዘጋጀው የናሽናል ሳይንስ ፌር ኮምፒቲሽን ላይ መሳተፊን የሚገልጽ ነው። ሁለተኛ 2010 ላይ የቀደሙ ያው ማሸነፊን የሚገልጽ ነው ማለት ነው። የተሳትፎና ያሸናፊነት ነው ማለት ነው። ይሄኛው ደግሞ ያው ይሄም አንደኛ የወጣሁበት ነው። የወልቂጤ ከተማ አስተዳደር ባዘጋጀው የፈጠራ ስራ ውድድር 2009 ላይ ያሸነፍኩበት ነው ማለት ነው። ይሄኛው ደግሞ የቀደሙ የተሳትፎ ነበር። ይሄ ክልል አቀፍ ሶልቪት ኢኖቬሽን ኮምፒቲሽን ላይ ሁለተኛ የወጣሁበት ነው ማለት ነው። ይሄኛው ደግሞ ሀገር አቀፍ ውድድር ላይ ያለፈው አመት 3ኛ መውጣት የቻልኩበት ነው። የትምህርት ሚኒስቴር ባዘጋጀው ናሽናል ሳይንስ ፌር ኮምፒቲሽን ላይ ይሄኛው ደግሞ የደቡብ ክልል ትምህርት ቢሮ ባዘጋጀው የፈጠራ ስራ ውድድር ማሸነፍ የቻልኩበት ነው ማለት ተሳትፎዬን የሚገልጽ ነው። የተሳተፍኩበት የምስክር ወረቀት ነው። ያው ይሄኛው ደግሞ ያው ጣና ሶሻል ሚዲያ አዋርድ